ሰላም ጤና ይስጥልን በመላው ዓለም ያላችሁ አድማጭ ተመልካቾቻችን እንደምን አላችሁ? ይህ መሀል ሜዳ ነው። ከመሀል ሜዳ እለታዊ ዋና ዋና ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር መንግስቱ ደፈረ ነኝ። በያላችሁበት አብራችሁን ሆኖ የእጩዎች ምዝገባ መጠናቀቁን ብሔራዊ ምርጫ ቦርድ አስታወቀ። የእጩዎች ምዝገባ መጠናቀቁን ብሔራዊ ምርጫ ቦርድ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የእጩዎች ምዝገባን ከየካቲት 8 ቀን 2013 ዓ.ም ምረት ጀምሮ በሁለት ዙሮች ሲያከናውን እንደነበር እንዲሁም በተለያዩ ምክንያቶች ተጨማሪ ቀናት በመጨመርና የፓርቲዎችን አቤቱታዎች በመፍታት ሲያከናውን መቆየቱ ተገልጿል። የእጩዎች ምዝገባ ትላንትና የካቲት 30 ቀን 2013 ዓ.ም በይፋ መጠናቀቁንም ቦርዱ ገልጿል። በብሔራዊ ምርጫ ቦርድ ቢሮዎች ችግር የተነሳ በልዩ ሁኔታ የሚታይ ካልሆነ በስተቀር ለስድስተኛው አጠቃላይ ምርጫ የእጩዎች ምዝገባ መዘጋቱን ቦርዱ የገለጸ ሲሆን አጠቃላይ የጸደቁ የእጩዎች ዝርዝር በቅርቡ ይፋ እንደሚደረግም አስታውቋል። የኢትዮጵያ አየር መንገድ አደጋ ያስተናገደበትን ሁለተኛ ዓመት አሰበ። በኢት 302 ማክስ 8 የመንገደኞች አውሮፕላን አደጋ የ157 ሰዎች ህይወት ማለፉ የሚታወስ ነው። የ157 ሰዎች ህይወት የተቀጠፈበት የኢት 302 ማክስ 8 የመንገደኞች አውሮፕላን አደጋ ዛሬ ሁለተኛ ዓመት ሞልቶታል። እንደ ጎርጎሮሳውያኑ የዘመን ቀመር አቆጣጠር መጋቢት 10 ቀን 2019 ረፋር ላይ መነሻውን ቦሌ ዓለም አቀፍ አውሮፕላን ጣቢያ መዳረሻውን ደግሞ ወደ ኬንያ ናይሮቢ ጆሞ ኬንያታ ዓለም አቀፍ አየር ማረፊያ አድርጎ በረራ የጀመረው ኢት 302 መሬት በለቀቀ በስድስተኛው ደቂቃ ላይ ቢሾፍቱ ልዩ ስፍራው ቱሉ ፎራ በተባለ ቦታ ነበር የተከሰከሰው። የቦይንግ ኩባንያ ምርት የሆነው አውሮፕላኑ የበረራ ክፍል አባላቱን ጨምሮ 157 ሰዎችን አሳፍሮ ነበር። በአደጋው ሁሉም ተሳፋሪዎች ህይወታቸው ያለፈ ሲሆን የአደጋው መነሻ የአውሮፕላኖች አምራቹ ቦይንግ እንደሆነ የኢትዮጵያ መንግስት ባጠናው የምርመራ ሪፖርት ማስታወቁ ይታወሳል። ቦይንግ ኩባንያ መጀመሪያ ላይ አደጋው ኃላፊነት እንደማይወስድ የገለጸ ቢሆንም ዘግይቶም ግን ኩባንያው ጥፋቱን በማመን ለተፈጠረው አደጋ ኃላፊነት እንደሚወስድ ገልጿል። በዚህ አደጋ ምክንያትም ህይወታቸውን ካጡ ሰዎች መካከል 9 ኢትዮጵያውያን ሲሆኑ 32ቱ ኬንያውያን፣ 18ቱ ካናዳውያን፣ 8ቱ ቻይናውያን፣ 7ቱ ፈረንሳያውያን፣ 6ቱ ከግብጽ፣ 5ቱ ከሆላንድ እንዲሁም 4ቱ ከህንድ እንደሆኑ በወቅቱ ተገልጿል። ቦይንግ ኩባንያ በአደጋው ህይወታቸውን ላጡ ዜጎች ካሳ እንደሚከፍል ካሳወቀ በኋላ የክፍያ ሂደቱን እስካሁን አላጠናቀቀም። የኢትዮጵያ አየር መንገድ ከአደጋው መከሰት በኋላ ማክስ 8 አውሮፕላኖችን እንዳይበሩ ያወረደ ሲሆን እገዳው አሁንም እንደቀጠለ ይገኛል። የጦርነቱ ዋናው ምክንያት ህውሃት ነው ተባለ። የኤጀንሲ ዋና ዳይሬክተር አቺም ስቲነር ለአንቶኒዮ ጎተሬስ በጻፉት ማስታወሻ ደም አፋሳሹ የትግራይ ጦርነት እንዲነሳ ዋና ጠንሳሹና ተጠያቂነት መውሰድ ያለበት የህውሃት ቡድን ነው ሲሉ መግለጻቸውን ታዋቂው ፎሬን ፖሊሲ ድረገጽ ዘግቧል። እንደ ዋና ዳይሬክተሩ ገለጻ ህውሃት ለባለፉት ሁለት ዓመታት የፌዴራል መንግስቱ ሪፎርሞችን ባለመቀበልና ለአብይ አስተዳደር እንቅፋት በመሆን ማዕከላዊ መንግስቱን ሲፈታተን ቆይቶ በመጨረሻም የሰሜን እዝ ላይ ጥቃት በመፈጸሙ የፌዴራሉ መንግስት ከፍተኛ የተባለ የአጸፋ እርምጃ እንዲወስድ ምክንያት ሆኗል ሲል ተናግሯል። ዋና ዳይሬክተሩ ጨምረው እንደገለጹት ህውሃት በኖቬምበር 4 የፈጸመው ጥቃት በየትኛውም የዓለማችን ክፍሎች ላይ ቢፈጠር ጦርነት ሊያስነሳ የሚችል ተግባር መሆኑን አውስተው የዓለም አቀፉ ማህበረሰብ የህውሃትን የሁለት ዓመት ትንኮሳ ግምት ውስጥ ማስገባትና ከኢትዮጵያ መንግስት ጎን መቆም እንዳለበትም መክረዋል። የትግራይ ጊዜያዊ አስተዳደር 72 በመቶ በሚሆነው የክልሉ ግዛት መዋቅር መዘርጋቱን ገለጸ። አስተዳድሩ መዋቅር መዘርጋት ያልቻለው በአማራ ኃይሎች በተያዘ ቦታ መሆኑን ዶክተር ሙሉ ነጋ ተናግረዋል። የአሜሪካና የዩኤኤንን ጨምሮ ከ50 በላይ አምባሳደሮች ለትግራይ ሁኔታ ገለጻ ተደርጎላቸዋል። በኢትዮጵያ የአሜሪካና የተባበሩት አረብ ኤሚሬትስ አምባሳደሮችን ጨምሮ 50 አምባሳደሮች በትግራይ ክልል ተገኝተው ስለ ትግራይ ወቅታዊ ሁኔታ የትግራይ ጊዜያዊ አስተዳደር ገለጻ አድርጎላቸዋል። ገለጻውን ያደረጉት የትግራይ ክልል ጊዜያዊ
የአስተዳደር መሪ ዶክተር ሙሉነጋ ናቸው። በክልሉ የተካሄደው ውጊያ መዘዙንና በቀጣይ መከየድ ስላለባቸው ጉዳዮች ለአምባሳደሮቹ ማብራሪያ የሰጡት ዶክተር ሙሉ የግጭቱ መነሻ በመከላከያ ሰራዊት ላይ ጥቃት በመሰንዘሩ መሆኑን ተናግረዋል። የክልሉ ህዝብ ከፍተኛ ችግር ውስጥ መውደቁን የገለጹት ዶክተር ሙሉ በክልሉ የተፈጸመው የዘረፋ ተግባር ህወሓት ከእስር ቤት ፈቶ በለቀቃቸው ከ10,000 በላይ ሰዎች ነው ብለዋል። በትግራይ ክልል ግጭት ከተቀሰቀሰ በኋላ በመሰረተ ልማቶች ላይ ውድመት መድረሱን መንግስት መግለጹ ይታወሳል። በክልሉ ሰላምና መረጋጋት ማስፈን፣ የወደሙ መሰረተ ልማቶችን መጠገን፣ የክልሉን መንግስታዊ መዋቅር እንደገና መዘርጋትና ምርጫ ለማካሄድ ሁኔታዎችን ማመቻቸት የጊዜያዊ አስተዳደሩ ቀጣይ ተግባራት መሆናቸው ተነግሯል። ዶክተር ሙሉ እስካሁንም 72% በሚሆነው የክልል ግዛት መዋቅር መዘርጋቱንና እስካሁን ያልተዘረጋበት ቦታም በአማራ ክልል የተያዘ መሆኑንና ይህም መፍትሄ ያገኛል ብለው እንደሚያስቡ ተናግረዋል። አማራ ክልል በበኩሉ የአማራ ኃይል ያለበት ቦታ ከዚህ በኋላ እያስተዳደረው እንደሚቀጥልና አሳልፎ እንደማይሰጥ መግለጹ ይታወሳል። የፌዴራል መንግስት የትግራይን ክልል የሚያስተዳድረው ህወሓት በሰሜን እዝ ላይ ጥቃት ማድረሱን አሳውቆ ባካሄደው የህግ ማስከበር ዘመቻ ህዳር 19 ቀን የክልሉን ዋና ከተማ መቆጣጠሩንና ዘመቻው ማብቃቱን ማስታወቁ ይታወሳል። ይሁን እንጂ በክልሉ እስካሁን የጸጥታ ሁኔታ አለመረጋጋቱንና የሰብአዊ እርዳታ ለማድረግ ችግሮች መኖራቸውን የእርዳታ ድርጅቶች ገልጸዋል። መንግስት በበኩሉ በትግራይ የሰብአዊ እርዳታ እያቀረበ መሆኑንና የቀሩ የህወሓት አመራሮችን በማደን ላይ መሆኑን እየገለጸም ይገኛል። መንግስት ለዓለም አቀፉ እርዳታ ድርጅቶችና ሚዲያዎችም በትግራይ ያለውን ሁኔታ እንዲያዩ ክፍት ማድረጉን ማስታወቁ ይታወሳል። ዛሬ በአሜሪካ ዋሽንግተን ኢትዮጵያውያንና ትውልደ ኢትዮጵያውያን ታላቅ ሰላማዊ ሰልፍ ያደርጋሉ። ዛሬ በአሜሪካ ዋሽንግተን የኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራችን ድምጽ እንሆናለን በሚል መሪ ቃል ሐሳብ ታላቅ ሰላማዊ ሰልፍ ያደርጋሉ። ከሰዓታት በኋላ የሚካሄደውን ሰላማዊ ሰልፍ ይዘትም ምንነት ለማወቅ የኢትዮጵያ ፕሬስ ድርጅት ባደረገው ማጣራት የሰልፉን አስተባባሪዎች ማነጋገር ችሏል። በዚህም መሰረት በእለቱ ከሚሰሙት መፈክሮች መካከል የሚከተሉት እንደሚገኙበት አስተባባሪዎቹ ተናግረዋል። ኢትዮጵያ አጋር እንጂ ጠላት አይደለችም። ኢትዮጵያ በአፍሪካ ቀንድ ላይ ሰላምና መረጋጋትን ለማስፈን የምታደርገውን ጥረት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሊያግዛት ይገባል እንጂ ተገቢ ያልሆነ ጫና ሊያሳድር አይገባውም። ኢትዮጵያ በሰላም ማስከበር በሱዳንና በሶማሊያ ውጤታማ የሆነች አጋር አገር እንጂ ጠላት አይደለችም። ህወሓት ወታደራዊ ዩኒፎርም ያለበሱ ንጹሐንን ለጦርነት በማሰለፍ ንጹሐን ተገደሉ ለማስባል እየሰራ ነው። አምነስቲ ኢንተርናሽናልም እነዚህን ሰዎች ንጹሐን ናቸው እያለ ክስ እያቀረበ ነው። የህወሓት አሸባሪዎች በአማራ፣ በአኝዋክ፣ በሶማሌ፣ በሲዳማና በሌሎች ብሔሮች ላይ የዘር ማጥፋት ግድያ ፈጽመዋል የሚሉትና ሌሎች እንደሚገኙበት የሰልፉ አስተባባሪዎች ተነግረዋል። የተወደዳችሁ አድማጭ ተመልካቾቻችን ዕለታዊ ዜናዎቻችን በዚሁ ተጠናቀዋል። በያላችሁበት ሰላምታችን ይድረሳችሁ። ጤና ይስጥልን።